ልክ እንደዚህ ይሁን እንደዚህ ሞት ሲከተልህ ነው ማለት አያገኘው በኢየሱስ ስም ሞት ሲከተልህ ያለው ገብቷል የቸርችልህ ቸርችልህ ኃይለኛ መርገም ቅጥር ውስጥ ነው ያለው እንኳን ወደዚህ መርገም ወደሚሰብር ወደ ክርስቶስ ቤት መጣ አሜን እስቲ አጨብጭቡና ለጌታ አክብሩ እናቱ የለች ነይ እናቱ ነይ እንዳታልፈው አያልፍም ጌታ አጨብጭቡና ለኢየሱስ ክብር ስጡ ሁለት ነገር ነው ያየሁት አንደኛ በሰው እጅ እንዲሞት አያገኘው በሁለተኛ ደረጃ ደግሞ የሚገርም ነው ተማረታ ቃል ምሬት ውስጥ ገብተታ ቃል እ በቃ ብሞት ይሻለኛል ብለታ ቃል ራሴን ላጥፋ ብለታ ቃል እስቲ ተሰበረ በያንዴ ብዙ ነገር ይለፋል ባዶ ነው ይለፋል ባዶ ተለፋነ ባዶ ጣላት እንደዚህ ነው ያሰበው ከጓደኞቹ በታች ሆኖ እንዲሞት ዛሬ እንደዚህ ያለኝ ይሄንን ብላቴና ለክብሬ ያደርጋል አንተ እግዚአብሔርን ቆመበት ሰዓት የምታገለግል አገልጋይ ተሆናል አጨብጭቡ ለጌታ ክብር ያስቸገሩ ሱሶች አሉ በጣም በሱስ ተከበነው ማየው ልክ ነው እነት ነው ልክ ነው ታጨሳለ እነት ነው ተቀማለ እነት ነው ተጣጣለ እነት ነው እነኝን ሁሉ ዛሬ አራክፎ ይሄዳል ይሁን ቴዲ የሚባል ስም ታቃለ እ ቴዲ ማን ነው ጓደኛዬ ነው ጓደኛህ ነው ሁሉ ጊዜ አብራችሁ ክሎዝ ናችሁ ልክ ነው እነት ነው እሱም ይመጣል እዚህ አሜን እሱም ይመጣል አጨብጭብና ለጌታ ክብር አጃና ማሴላራ ሌላ ቴዲ ብቻ አይደለም ማሙሽ የሚባል ያክስቴ ልጅ ነው የማሙሽ አጃኑ ካናማሴ ያ ብቻ አይደለም ባሪያው ብላችሁ የምትጠሩት ባሪያው ማን ነው አጁና ማካራሴ ለለለለለለ ባሪያው ማን ነው ባሪያው ጓደኛዬ ነው ጓደኛ ቴዲ ጓደኛ ነው ማሙሽ አክስት ልጅ ነው ማሙሽ አደገኛ ችግር ውስጥ ሆኖ አየሁኝ አደገኛ ችግር ውስጥ እንደዚህ ያሳየኝ መንፈስ ቅዱስ ከጠንቋይ ቤት ስማቸው ሲወጣ አየሁ አሜን በሰፈር የሚት አጃና ማሸለ ብራዲ አላባላስ እልልታ ጭብጨባ ላይ ዘር በሉና ያንተ ነገር ተቀብሮ አይቀርም በሉት ኦራ ማሸላ ነቢያስ ለጨቀራሪው ገፈነጋ ኢየሱስ ወላካኒ ሊሳሳ ምን አየው ምን አየው ይወላች ባንዲስ ሴት የተሰራብህ ድግምት ፈርሷል አሜን ቴዲ ይመጣል ባራው ይመጣል አሜን ማሙሽ ይመጣል አሜን እነኚህን የጠራበት መንፈስ ቅዱስ ምክንያቱ ሶስቱም ችግር ውስጥ ናቸው ልክ ነው ኃይለኛ ችግር ውስጥ ኃይለኛ እስራት ውስጥ ነው ያሉት አንተ እዚህ በመምጣት አባቴ እንደዚህ አለኝ በሰፈር በሚያቁ ሁሉ ላይ አከብራለሁ አሜን ሰፈር ውስጥ ትታወቃለህ አሜን ልክ ነው ትታወቃለህ ከፈለክ ትገጫለህ ልክ ነው አሁን ሰይጣንን ይገጫል አሜን ዛሬ ነው የሚቀበው አሜን ካልሽ ይሆናል አሜን ላንቺም ይሆናል አሜን ዘርሽን ትወርሻለህ ዘር በሉና ትወርሳለህ እንጂ በሉ እንደምትወዳየው በጣም ሲጋ እንደምትወደው እንዱ ጌታን ከዛ የበለጠ አሜን አሜን እስከርሱ እስቲ አሜን ነው ወይ አሜን ይሄ ሰው እዚህ ቤት ውስጥ ይማራል እዚሁ ያገለግላል አሜን እጀንጭንበታለሁ በቅርብ ጊዜ ማየት ይጀምራል አሜን በሱ ይበዘበዛል አሜን ሰፈር ላይ ወጣቶችን ትበዘብዛል አሜን
ጌታ ወይ ዛሬ ወደ አንተ መጣ እስከ ዛሬ ያሳለፍኩት በቃኝ ከዚህ ቀን ጀምሮ ያንተ ልጅ ሆኛለሁ ያንተ አገልጋይ ሆናለሁ ስሜን በሰማይ መዝገብ ጻፍልኝ ዓለምን ሰይጣንን ስራውን ሁሉ ክጃለሁ ከዚህ ቀን ጀምሮ ያንተ ልጅ ሆኛለሁ እዚህ ጋር ቁምልኝ ከኋላ ሰው ይሁን የጌታ ግሎሪ የእግዚአብሔር ክብር እነታ አንተ በኔ ላይ ካለ አሁን በዚህ ሰው ላይ ምልክት ይሁን በኢየሱስ ስም ከልጅነቱ እስከ ሄድ